በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ34ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን፣ መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ አንድም ለሙሴ አንድም ለኤልያስ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በስልጣን በክብር በሕያውነት በገናንነት የጸናህ እግዚአብሔር ውዳሴ ለአንተ እናቀርብልሃለን። በዘመናችን ሁሉ የመራህን የረዳህን ያጽናናህን ያቆምከን እግዚአብሔር ምስጋና ለታላቅነት እናቀርብልሃለን። እንደ ቸርነት ጊዜውን ሰዓቱን በመንፈስ ቅዱስ በረከት እንድትባርክ በመካከላችንም ያንተ ክብር እንዲሰፍን ጸጋህም ደግሞ ከደረቅንበት ነገር እንዲያረጥበን ካጣነው ነገር ሁሉ እንዲያስገኝልን እንማልድሃለን። ስለ ቸርነት ስለ ምሕረት ታላቅነት ሀገራችንን ሕዝባችንን በመባረክህ አቤቱ ባርክልን። የቃልህንም ፍቺ ለባሪያዎችህ አስታጥቀን። እንደ ቸርነትህ እንደ ምሕረትህም ታላቅነት በመውጣታችን በመግባታችን በመክረማችን ሁሉ አንተን የምናከብር ባሪያዎችህ አድርገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ዛሬ በእግዚአብሔር ቸርነት ምዕራፍ 9 እንመለከታለን። የማርቆስ ወንጌል ለሁለት ብንከፍለው ከምዕራፍ 1 እስከ ምዕራፍ 9 ያለው የገሊላ አገልግሎት ነው። ከምዕራፍ 10 እስከ መጨረሻው ምዕራፍ እስከ ምዕራፍ 16 ያለው ደግሞ የኢየሩሳሌም አገልግሎት ነው። የገሊላ አገልግሎት የመጨረሻው ዘገባ ያለው ባነበብነው በማርቆስ ወንጌል በምዕራፍ 9 ውስጥ ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ ቁጥር 13 ድረስ ስለ ደብረ ታቦር መገለጥ ይናገራል። ከቁጥር 14 እስከ ቁጥር 29 ድረስ
ልጁ ታማ ስለ ዳነችለት ሰው ይናገራል። ከቁጥር 20 ከቁጥር 30 እስከ ቁጥር 50 ድረስ ደግሞ ጌታ ስለ ሞቱና ስለ ትህትና የተናገረበት ክፍል ነው። የማርቆስ ወንጌል ምዕራፍ 8 ውስጥ ያለው ሐሳብ ቅዱስ ማቴዎስ በማቴዎስ 16 በማቴዎስ 17 በማቴዎስ 18 ላይ በሶስት ምዕራፎች የዘገበውን ማርቆስ በአንድ ምዕራፍ ይዘግበዋል። ቅዱስ ማርቆስ አጠር ያሉ ዘገባዎችን በመስራት የታወቀ ነው። የሚዘግብበት ዓላማውም የጌታችን የኢየሱስ ክርስቶስን አምላክነት ተረድተው ሮማውያንና አሕዛብ በእርሱ እንዲያምኑ ነው። ስለዚህም የአምላክነቱ መገለጫ ከሆኑት ክስተቶች አንዱ ደብረ ታቦር ነው። በደብረ ታቦር አምላክነቱን ለደቀ መዛሙርቱ ለቅርብ አገልጋዮቹ እንደገለጸላቸው እናነባለን። ይህ ብቻ አይደለም። በምዕራፍ 9 ላይ በፈውሱ አማካኝነት በደዌና በአጋንንት ላይ ስልጣን እንዳለው የገለጸበት ነው። አሁንም እርሱ የሚሞት የሚነሳ መሆኑን በዚህ ክፍል ላይ ገልጾላቸዋል። እንደሚሞቱ ብዙዎች ሊናገሩ ይችላሉ። እንደሚነሳ የተናገረው ግን ጌታችን ኢየሱስ ክርስቶስ ብቻ ነው። በሞት ላይ ባለስልጣን የሆነ ከእርሱ በቀር ማንም የለም። ሞትንም እንረግጠው ዘንድ እርሱ የትንሣኤያችን በኩር ሆኗል። ጌታችን ኢየሱስ ክርስቶስ ወደ መቃብር ይወርዳል፣ እኛን ከመቃብር ይዞ ይወጣል። እርሱ የተገኘባቸው ስፍራዎች ሁሉ የመቤዠት ሥራ የሰራባቸው ስፍራዎች ናቸው። ቤዛነቱ መስቀል ላይ ብቻ አይደለም። መዋዕለ ሥጋዌው የሥጋው ወራት ሁሉ የመቤዠት ወራት ነው። ጌታችን ኢየሱስ ክርስቶስ በደብረ ታቦር ክብረ መንግሥቱን ብርሃነ መለኮቱን ለደቀ መዛሙርቱ ገለጠላቸው። ጌታችን ኢየሱስ ክርስቶስ በደብረ ታቦር ክብረ መንግሥቱን ብርሃነ መለኮቱን መግለጥ ለምን አስፈለገው? ክብረ መንግሥቱን ብርሃነ መለኮቱን ደግሞ የገለጸላቸው ሶስት ደቀ መዛሙርት ናቸው። ዘጠኙ ይህንን ክስተት አላዩም። ለጴጥሮስ ለዮሐንስና ለያዕቆብ ክብረ መንግሥቱን ብርሃነ መለኮቱን ገለጠላቸው። ጴጥሮስ ሁል ጊዜ ኑሮ መስቀልን የሚሸሽ ነው። ይሄ አይሁንብህ እያለ ክርስቶስን ከመስቀል መንገድ የሚያዘገይ ነው። በደብረ ታቦር ላይም ሶስት ዳስ እንስራ ያለው ሞትን ለመሸሽ ነው። ጌታችን ከደብረ ታቦር ወርዶ እንዳይሞትበት ነው። የጴጥሮስ ዓላማ ከየዋህነት የመነጨ ነው። ነገር ግን ጌታችን ኢየሱስ ክርስቶስ የመጣበትን ዋነኛውን ተልእኮ የሚያሰናክል ነው። እርሱ የመጣው ቤዛ ኩሉ ዓለም ሆኖ በመስቀል ላይ ለመሞት ነው። ጴጥሮስ ሳያውቀው ድኅነተ ዓለምን ለማዘግየት ሞከረ። ስለዚህ ጌታችን ኢየሱስ ክርስቶስ የሚሞተው አቅም አጥቶ አይደለም፣ መላእክቱ አይደለም፣ መውጫ አጥቶም አይደለም። እርሱ አንጸባራቂ ብርሃን
እርሱ የዘላለም ክብር ያለው እርሱ አምላክነቱን በስጦታ ያላገኘ ነው። ነገር ግን ወደ ክብር ለመግባት በሩ መስቀል ነው። ያንን ሊያስተምረው በደብረ ታቦር ጴጥሮስን ጋበዘው። ነቢዩ ዳዊት ክብርህን ሳይ እጠግባለሁ እንዳለ የእግዚአብሔርን ክብር ማየት የእግዚአብሔር ግብዣ ነው። እግዚአብሔር በክብሩ ያጠግባል። ጴጥሮስ በደብረ ታቦር የክርስቶስን ክብር ለመጥገብ ተጋበዘ። ዮሐንስና ያዕቆብ ከመስቀሉ ባሻገር ይጓዙ ነበረ። ክብር ፈላጊዎች ነበሩ። ከነርሱ አልፎ እናታቸው ምድራዊ ክብርን ከክርስቶስ እንድትለምንላቸው አማላጅ ላኩ ናቸው። እነዚህን ሁለት ደቀ መዛሙርት ክርስቶስ ታላቅ ክብር ሳለው ክብሩን ግን ሸፍኖ እንደሚኖር በደብረ ታቦር ገለጠላቸው። ክርስቶስ ዝቅ ያለው ወዶና ፈቅዶ እንጂ በግዳጅ ድህነት፣ በግዳጅ ውርደት ወድቆበት አይደለም። ደብረ ታቦር ዮሐንስን፣ ያዕቆብን ክብር እንዲንቁ የሚያስተምር ነው። ከሁሉ የከበረው እርሱ ትሑት ነው። ከሁሉ ታናሽ የሆኑት እጅግ ትሑት መሆን ይገባቸዋል። ትሕትና የአምላክ ገንዘብ ከሆነ፣ ትልቅነቱ የማይደረስበት የእሱ መገለጫ ከሆነ፣ እኛ ከአፈር የተነሳ ነው መልሰን ወደ አፈር የምንገባው፣ እኛማ ትሑት መሆን አለብን። የሰይጣን መገለጫው ትዕቢት ነው። ሰይጣን አምላክነት የለውም፣ ብርሃንነት የለውም፣ ሰጪነት የለውም፣ ግን ትዕቢተኛ ነው። ትዕቢት ሁል ጊዜም የባዶነት ምልክት ነው። ሁሉ ያለው አምላክ ግን ትሑት ነው። የማይቀሙት ንጉሥ እርሱ ትሑት ነው። የማያበድሩት ባለጠጋ እርሱ ትሑት ነው። በደብረ ታቦር ክብረ መንግሥቱን ብርሃነ መለኮቱን ለደቀ መዛሙርቱ ገለጠላቸው። በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ ሦስት ተራራዎች ይታያሉ። የመጀመሪያው የብፁዓን ተራራ ነው። የተራራው ስብከት ብለን የምንጠራው ትምህርት የተሰጠበት ስለ ብፅዕና ጌታ የተናገረበት። ብፅዕና ምንድን ነው? አንደኛ ብፅዕና ደስተኛነት ነው። ብፅዕና ምንድን ነው? ሁለተኛ እድለኛነት ነው። ብፅዕና ምንድን ነው? ሶስተኛ የበረከት ኑሮ ነው። የተባረኩ የታደሉ ደስተኛ የሆኑ እነማን መሆናቸውን ጌታችን ኢየሱስ ክርስቶስ ያስተማረበት የብፅዕና ተራራ እርሱ ጎልቶ ይታያል። ሁለተኛው ተራራ ጌታችን ኢየሱስ ክርስቶስ ክብሩን የገለጠበት የደብረ ታቦር ተራራ ነው። ሦስተኛው ተራራ ዓለምን ያዳነበት ቀራንዮ ነው። በአንደኛው ብፅዕናን አስተማረ፣ በሁለተኛው ተራራ ክብሩን ገለጠ፣ በሦስተኛው ተራራ ለዓለም ቤዛው አድርጎ ራሱን ሰጠ። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ክብረ መንግሥቱን ብርሃነ መለኮቱን ገለጠ። ደብረ ታቦር በሰሜን ምዕራብ የምትገኝ ተራራ ናት። ደብረ ታቦር ተራራ ላይ ቆመን ወደ ታች ወደ ደቡብ ኢየሩሳሌምን እናያለን። ከደብረ ታቦር ተራራ አጠገብ ጀምሮ ትልቅ ሸለቆ ይታያል፣ እስከ ኢየሩሳሌም ድረስ ይታያል።
ጌታችን ኢየሱስ ክርስቶስ በደብረ ታቦር ክብሩን ገለጠው። ወደ ክፍሉ እንግባ። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትንም የማይቀምሱ አንዳንዶች አሉ አላቸው። ጌታችን ኢየሱስ ክርስቶስ እስከ ዕለተ ምጽአት ድረስ ሞትን በሥጋ የማያዩ ሰዎች እንዳሉ ተናገረ። እነኚህ ሰዎች በብሉይ ኪዳን ዘመን ነበሩ። ብዙ ሊሆኑ ይችላሉ። የተጻፉልን ግን አንደኛ ሄኖክ፣ ሁለተኛ ኤልያስ ናቸው። ኤልያስና ሄኖክ ሞትን በሥጋ አልቀመሱም። በብሉይ ኪዳን የሚጠቀሱ እነዚህ ናቸው። ግን ቁጥራቸውንም ማናውቃቸው ብዙዎች አሉ። በሐዲስ ኪዳን ዘመን ሞትን እንደማይቀምስ የተነገረለት ቅዱስ ዮሐንስ ወንጌላዊ ነው። ቅዱስ ዮሐንስ ወንጌላዊ ከሐዋርያት ሁሉ በዕድሜ ረዥሙ ሐዋርያ፣ የመጀመሪያውን ክፍለ ዘመን የፈጸመ ነው። ዱካው አሻራውን ስንመለከት እስከ 97 98 ዓመተ ምህረት ድረስ ይታይ ነበረ። አንደኛውን ክፍለ ዘመን የፈጸመ የመጨረሻው ሐዋርያ ነው። በጌታ ቃል መሰረትም ሞትን ያልቀመሰ ነው። እግዚአብሔር ሞትን ሲሰጥም ስልጣኑን ያሳያል። መግደልም ማዳንም የእርሱ ነውና እግዚአብሔር ሞትን አግዶ ሲያቆምም ስልጣኑን ያሳያል። በሞት ላይ ባለስልጣን ነውና። ሥጋ የለበሰ ሁሉ ግን ይሞታል። የሚዘገይ እንጂ ከሞት የሚቀር ማንም የለም። ሄኖክም ይሞታል፣ ኤልያስም ይሞታል፣ ዮሐንስም ይሞታል። እኛ የምንሞተው እርሱ አቅም አጥቶ ሞት የበላይ ሆኖ አይደለም። ሞት የበላይ አለመሆኑን በእነዚህ ቅዱሳን እናያለን። ሞትን ያልቀመሱ ቅዱሳን እንዳሉ ካሰብን እነዚህ ቅዱሳን በየት ነው የሚኖሩት? በገነት ነው የሚኖሩት ካልን ገነት የአካለ ነፍስ መኖሪያ ናት። በመንግሥተ ሰማያት ነው ካልን መንግሥተ ሰማያት አልተከፈተችም። በየት ነው የሚኖሩት? ምክንያቱም ሥጋቸው አለ፣ ነፍሳቸው አለች። የሞትን ቀጠሮ እየጠበቁ ነው። በመጨረሻው ቀን ሞትን ቀምሰው ትንሣኤን ይካፈላሉ። ያልሞት አይነሳምና። እነዚህ ቅዱሳን የሚኖሩት በብሔረ ሕያዋን ነው። ሥጋም ነፍስም በአንድነት የሚኖሩበት ብሔረ ሕያዋን የሚባል ስፍራ ካለ የምድር አካል የሆነ እግዚአብሔር ግን ወዳጆቹን የሚሰውርበት ስፍራ ነው። ዓለማችን እጅግ ሰፊ ናት። ዓለመ ምድር እጅግ ሰፊ ነው። በዓለመ ምድር ውስጥም የብፁዓን ሀገር አለ፣ የሕያዋን ሀገር አለ። እግዚአብሔር ይመስገን። የእግዚአብሔር ዓለሙ ሰፊ ነው። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል እስክትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አለ ጌታችን። ጌታችን ኢየሱስ ክርስቶስ እንደሚሞት ተናገረና ጴጥሮስ ሊገስጸው በተነሳ ጊዜ ፈጽሞ ሞትን የማያዩ አሉ አለ። አዎ እኔ ሞትን ፈጽሞ አለማየት እችላለሁ። ሞትን እንዳያዩ አድርጌ የማስቀምጣቸው ከመካከላቸው አንዳንዶች አሉ። ነገር ግን የመጣሁት ለመሞት ነው። ሰው ሁሉ ወደዚህ ዓለም ሲመጣ መኖርን ዓላማ አድርጎ ነው። መሞትን ዓላማ አድርጎ የመጣ ጌታችን ኢየሱስ ክርስቶስ ብቻ ነው። እርሱ
በትምህርቱ በተአምራቱ ኢየሩሳሌምን አገልግሏል። ምድረ እስራኤልን ከልሏል። በሞቱ ግን ዓለምን ያድናል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ። የእግዚአብሔር መንግሥት በመካከላችሁ ናት ብሎ የለም ወይ ጌታችን? እንደገና መልሶ ደግሞ መንግሥት ትምጣ ብላችሁ ጸልዩ ብሎ የለም ወይ? አሁን ደግሞ የእግዚአብሔር መንግሥት በኃይል እስክትመጣ ድረስ ሞትን የማይቀምሱ አሉ አለ። ምን ማለት ነው? የእግዚአብሔር መንግሥት በመካከላችሁ ናት። የእግዚአብሔር መንግሥት አለቃው፣ ንጉሡ፣ የበላዩ ክርስቶስ በመካከላችሁ ነው። መንግሥት ትምጣ ብላችሁ ጸልዩ አለ። ሰላም የሰፈነበት እረፍት ያለበት የሰማይ ኑሮ እንዲጀምር ጸልዩ ማለት ነው። የእግዚአብሔር መንግሥት በኃይል እስክትመጣ ክርስቶስ በታላቅ ክብር በደመና ሲገለጥ፣ ሙታን ሲነሱ፣ መለከት ሲነፋ ያን ጊዜ የእግዚአብሔር መንግሥት በኃይል ይገለጣል። አሁን በመካከላቸው ያለ የእግዚአብሔር መንግሥት የፍቅር መንግሥት ነው። ስለዚህም ሲሰድቡት ይታገሳል፣ ሲገፉት ዘወር ይላል፣ ሲሰቅሉት እንደሚታረድ በግ ይነዳል። የእግዚአብሔር መንግሥት በኃይል ስትመጣ ግን ሰማይና ምድር ከፊቱ ይሸሻሉ። ኃይለኞች ሁሉ በፊቱ እንደ ሰም ይቀልጣሉ። ብርቶች ሁሉ ብርታታቸው ይከዳቸዋል። እርሱን የለበሱ ብቻ በእርሱ ፊት መቆም ይችላሉ። የእግዚአብሔር መንግሥት በኃይል ስትመጣ ዛሬ የእግዚአብሔር መንግሥት በአገልጋዮች አንደበት ለማኝ ናት። ከእግዚአብሔር ጋር ታረቁ ብላ የምትማልድ ናት። ክርስቶስ ዳግም ሲመጣ ግን ለፍርድ ስለሚመጣ በታላቅ ኃይል በታላቅ ስልጣን ስለሚገለጥ ያን ቀን ክፎች ሰማይና ምድርን ደብቁን ብለው ይማጸናሉ። ከሰማይና ከምድር ጌታ ፊት ግን መደበቅ አይችሉም። አዎ የእግዚአብሔር መንግሥት በኃይል ትመጣለች። ዛሬ በፍቅር የምትሰበክ ወንጌል አንድ ቀን በኃይል ትገለጣለች። ዛሬ ምሕረት የምታውጅ ወንጌል አንድ ቀን በፍርድ ትገለጣለች። ወንጌል ማለት በሁለት ወገን የተሳለች ሰይፍ ናት። አንደኛው ጎኗ ፍቅር ነው፣ የምስራች ነው። አንደኛው ጎኗ ፍርድ ነው። የሚያምኑ አሁን ድነዋል ተብሏል፣ የማያምኑ አሁን ተፈርዶባቸዋል። ወንጌል ድህነት፣ ወንጌል ፍርድ ናት። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ስድስተኛው ቀን የተቆጠረው ወይም ከሳምንት በፊት የነበረው ክስተት ምንድን ነው? በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ክርስቶስ የጠየቀበት ነው። አንዳንዶች ዮሐንስ፣ አንዳንዶች ኤርምያስ፣ አንዳንዶች ሙሴ፣ አንዳንዶች ከነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ጴጥሮስ መሰከረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ጌታም መለሰ፣ ይህንን ሥጋና ደም አልገለጠልህም፣ በዚችም ዓለት ላይ ቤተ ክርስቲያኔን እመሰርታለሁ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በምትለው የእምነት ቃል ላይ ቤተ ክርስቲያኔን እመሰርታለሁ። ኤርምያስ ነ፣ ኤልያስ ነ፣ ዮሐንስ ነ፣ ከነቢያት አንዱ ነ በሚለው ቃል ላይ ቤተ ክርስቲያን አልተመሰረተችም። ቤተ ክርስቲያን በግምት ላይ አልተመሰረተችም፣ በእውነት ክርስቶስ ላይ ተመሰረታለች። ለዚህ ነው የሲኦል ደጆች የገሃነም ደጆች የማይችሏት። የሲኦል ደጆች ኃጢአት፣ የገሃነም ደጆች የስህተት ትምህርት የማይችሏት፣ ክፋት አመፃ የማይችላት በእውነት ላይ የተመሰረተች ናት።
ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሳያይ መሰከረ። በደብረ ታቦር ያመነውን እንዲያይ ተጋበዘ። ያላየነውን እናምናለን፣ ሽልማቱ ደግሞ ያመነውን እናያለን። ጴጥሮስ በደብረ ታቦር ያመነውን እንዲያይ ተጠራ። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። እነኚህ ሦስት ደቀ መዛሙርት የተጠሩት ክርስቶስን ከመስቀሉ ነጥለው ለማየት ስለሞከሩ ነው። ጴጥሮስ አትሙት ብሎ ተከላከለ። እንደውም ጌታን ሊገስጸው ጀመረ ነው የሚለው። ምክንያቱም ከላይ በምድር ያሰርከው በሰማይ የታሰረ ይሆናል ብሎ ስልጣን ሰጥቶት ስለነበረ፣ ስልጣንማ ካገኘው ወደ ቀራንዮ እንዳትሄድ ገዝቻለሁ ሊለው ነው። ጴጥሮስ መስቀልን ሲሸሽ ነው የኖረው። በእኛም ሕይወት ውስጥ ጴጥሮስነት አለ። እውነትን እንፈልጋለን፣ ድህነትን እንፈልጋለን። መከራዎችን፣ ፈተናዎችን፣ ጋሬጣዎችን በጣም እንሰቀቃለን። መከራው መጥቶ አይደለም በዝናው ይጥለናል። መከራው መጥቶ አይደለም በሽታው ይጥለናል። ጴጥሮስነት ዛሬም አለ። ወደ እግዚአብሔር መንግሥት ግን የምንገባው በብዙ መከራ ነው። መከራው የተለያየ ሊሆን ይችላል። ወደ እግዚአብሔር መንግሥት የምንገባው ግን በብዙ መከራ ነው። ዮሐንስና ያዕቆብ ምድራዊ ክብርን፣ ደጃዝማችነትን፣ ፊት አውራሪነትን ይመኙ ነበረ። ከመስቀል የተለየ ሕይወት ምድራዊ ክብርን አሳዳጅ ነው። ባለመስቀሉን ክርስቶስን ማየት ያቃተው ምድራዊ ክብርን አሳዳጅ ነው። ስለዚህ ዮሐንስና ያዕቆብን የመስቀልን ኑሮ ሊያለማምዳቸው ወደ ደብረ ታቦር ጋበዛቸው። እነዚህ ደቀ መዛሙርት በሌላ አጠራር የምስጢር ደቀ መዛሙርት ይባላሉ። ጌታችን ከአስራ ሁለቱ ሐዋርያት ሦስቱን ነጥሎ ይወስድ ነበረ። ስለሚያዳላ አይደለም። የእርሱ የራሱ የሆነ ዓላማ ነበረው። ከአስራ ሁለቱ ሦስቱን፣ ከሦስቱ ደግሞ አንዱን ዮሐንስን በጣም ያቀርበው ነበረ። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ልብ አድርጉ፣ ክርስቶስ ክብር አልመጣለትም። በውስጡ ያለው ክብር ግን ፍንጣሪው ታየ። በደካማ ሥጋ የተሸፈነው አምላክነት ፍንጣሪው ነው የታየው። ፍንጣሪው ታይቶ መቋቋም አልቻሉም። የእሱ ሙሉ ክብር በእሱ ብቻ ይታያል። የእሱን ሙሉ ክብር ያየ ቅዱስም ያየ መልአክም የለም። የክብሩን ያህል የዘመረለት የተቀኘለት ማንም የለም። እርሱ የብርሃናት አምላክ ነው። እርሱ ራሱ ብርሃን ነው። አባቱ ብርሃን ነው። ልጁም ብርሃን ነው። ከብርሃን የተገኘ ብርሃን እንላለን። ከአምላክ የተገኘ አምላክ። ከውሃ ብትቀዱ ውሃ ነው። ከብርሃን ብትቀዱ ብርሃን ነው። ከሰው ቢወለድ ሰው ነው። ከአምላክ የተገኘም አምላክ ነው። እናንተና ልጆቻችሁ የዕድሜ መበላለጥ የክብር ደረጃ ይኖራችኋል። ባህሪያችሁ ሰውነታችሁ ግን ስንት ነው? አንድ ነው። በአብና በወልድ መካከል የባህሪ ልዩነት የለም። አብ አምላክ ነው፣ ወልድ አምላክ ነው። ከአምላክ የተገኘ አምላክ ነው።
ከሰው የተገኘ ሰው እንደሚባል ከአምላክ የተገኘ አምላክ ነው። እርሱ የእግዚአብሔር አብ የባህሪ ልጅ ነው። የመልኩ ነጸብራቅ ነው። የባህሪው ምሳሌ ነው። እግዚአብሔር አብን አህሎ የሚገልጠው ወልድ ብቻ ነው። እግዚአብሔር መንፈስ ቅዱስን አህሎ የሚገልጠው ወልድ ብቻ ነው። እግዚአብሔር በእግዚአብሔር ተብራራ። የክርስቶስ ሥጋዌ ማለት ይሄ ነው። እግዚአብሔር በእግዚአብሔር ተገለጠ። የክርስቶስ ሰው መሆን ማለት ይሄው ነው። እሱ በምሳሌ፣ እሱ በክስተት፣ እርሱ በሚገባን ትዕይንት አልመጣም። በእርግጥ ሰው ሆኖ መጣ። እርሱ ሰው የመሰለ አይደለም፣ ሰው የሆነ ነው። ቃል ሥጋ ሆነ እንላለን። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ክርስቶስን በዚህ ክብር፣ በዚህ ሙላት፣ በዚህ አንጸባራቂነት አይተውት አያውቁም ነበረ። ሰይፍ በሰገባ እንደሚያዝ ክርስቶስ በስጋው ተሰውሮ ነበረ። ኤልያስና ሙሴ ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ብሉይ ኪዳንን ባጭሩ ከገለጥን ሕግና ነቢያት ነው። አቃቤ ሕጉ ሙሴ ነው። ነቢያትን የሚወክለው ማን ነው? ኤልያስ ነው። የሕጉ ፍጻሜ ክርስቶስ መሆኑን፣ የነቢያት ፍጻሜ ክርስቶስ መሆኑን ለመግለጥ ሙሴና ኤልያስ ተገለጡ። ሙሴ የሞተ ነው፣ ግን እግዚአብሔር የቀበረው ነው። ማን እንደሚቀብረን እንጨነቃለን? በሚሊዮን የሚቆጠር ሕዝብን 40 ዓመት በምድረ በዳ የመራ ያ የግብፅ ልዑል የእግዚአብሔር ነቢይ ሙሴ አንድ ሰው አልቀበረው። ቀባሪ በፈጣሪ ራሱ እግዚአብሔር ቀበረው። የሀገራችን ሰው ለሕይወቱ አይደለም ለሞቱ ነው የሚጨነቀው። ለአንድ ቀን ቀብሩ ሁሉን ነገሩን ይሰዋል። ኑሮ እንዲያምር ሳይሆን ቀብሩ እንዲያምር ይመኛል። እሞታለሁ ብሎ እድር ይገባል። እሞታለሁ ብሎ ግን ንስሐ አይገባም። ከሕይወቱ ሞቱን ያከብራል። ሙሴ እግዚአብሔር የቀበረው ነው። የሚሸክፍም ዘመድ የለኝ የሚቀብርም ጎረቤት የለኝ ካላችሁ ቀባሪ በፈጣሪ ነው። የሚቀብር እግዚአብሔር ነው። ያለማንም እርዳታ ወደ ዓለም ያመጣችሁ፣ ያለማንም እርዳታ ይሰበስባችኋል። ቅዱሳን ሁሉ ክርስቶስን ለመምሰል ነው የተጨነቁት። ለቀብር ቦታቸው አይደለም የተጨነቁት። ሙሴ በደብረ ታቦር ተገለጠ። ሙሴን ከመቃብር አስነስቶ አመጣ። ክርስቶስ እንዳይሞት ተጨንቀው ነበር ደቀ መዛሙርቱ። ጴጥሮስ ያከላክል ነበረ። ምን እየሰማችሁ ነው ዝም ትላላችሁ ወይ? እሞታለሁ የሚለውን ዜና እናስቀይረው እያለ ነው። አይ እኔ ሙሴን ከመቃብር አስነስቼ የማመጣ ነኝ፣ ብሞትም እነሳለሁ ሊለው ነው። ሞቱንም ከትንሣኤው ጋር ሊነግረው ነው። እርሱ ሞትን ብቻ ይነግረን፣ ትንሣኤውንም ይነግረናል። ሞቱን ከነገራቸው በኋላ በሦስተኛው ቀን በገሊላ ቀድማቸዋለሁ አለ። ያሉትን ደቀ መዛሙርት የሞተው ክርስቶስ ቀድማቸዋለሁ አለ። ከሞት በኋላ በሦስተኛው ቀን ቀጠሮ የያዘ ቀጠሮውንም ያከበረ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። እርሱ ብቻ ነው። ከሞት በኋላ እናት ቀጠሮ አትሰጠን፣ አባት አይሰጠን፣ ጓደኛ አይሰጠን፣ ወዳጅ አይሰጠን፣ ሹም አይሰጠን፣ ሊቅ አይሰጠንም። ከሞት በኋላ ቀጠሮ ሰጥቶ የሚፈጽም
የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ኤልያስና ሙሴ ታዩአቸው። ሙሴ ካገቡት ወገን ነው። ኤልያስ ደግሞ ከደናግላን ወገን ነው። እምድር ላይ ደግሞ ካገቡት ወገን ጴጥሮስ አለ። ከደናግላን ወገን ማን አለ? ዮሐንስ አለ። አንዱ የአንዱ መጽናኛ እንዲሆን ሙሴና ኤልያስን በደብረ ታቦር ጋበዘ። ጋብቻም የሱ ጸጋ ነው። የድንግልና ሕይወትም የሱ ጸጋ ነው። በሁለቱም ይከብራል። ሄኖክ ያገባ ኤልያስ ድንግል ነው። ሁለቱም አድርገዋል። ሁለቱም ተሰውረዋል። ሁለቱም በብሔረ ሕያዋን ይኖራሉ። ሙሴ የብሉይ ኪዳን ዋነኛ ሰው፣ የኦሪቱ አጋፋሪ ነው። ጴጥሮስ ደግሞ የሐዲሱ ኪዳን አጋፋሪ፣ የሐዋርያት ተጠሪ ነው። የብሉዩ ተጠሪ ለሐዲሱ ተጠሪ ሊያስገነዝበው ስፍራህን አጥብቀ ያዝ ሊለው መጣ። ሺህ ዘመናት በክርስቶስ ተቀራረቡ። በሙሴና በሐዋርያት መካከል የነጠረ 1600 ዓመት አለ። 1600 ዓመትን የሚያጨባበጥ አምላክ ብቻ ነው። እግዚአብሔር ይመስገን። ጴጥሮስም መልሶ ኢየሱስን፣ መምህር ሆይ በዚህ መሆን ለእኛ መልካም ነውና፣ አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። እስቲ ሰዎች እንቁጠር። ጌታችን ኢየሱስ ክርስቶስ አለ፣ ሙሴ አለ፣ ኤልያስ አለ። እንደገና ከስር ደግሞ ጴጥሮስ አለ፣ ዮሐንስ አለ፣ ያዕቆብ አለ። ለስድስት ሰው አንዱ አምላካችን ነው። ለስድስት ሶስት ዳስ ይበቃል ወይ? ጴጥሮስ፣ እኔ፣ ዮሐንስ፣ ያዕቆብ አንተ ዳስ ውስጥ እንኖራለን። ለሙሴና ለኤልያስ ደግሞ አንዳንድ ዳስ እንስራ። አመላችንን እነሱ አይችሉትም ብለው ነው። የእኛን አመል የመላእክ ትዕግስትም አይችለውም፣ የቅዱስ ትዕግስትም አይችለውም። የሚያኖረን የእግዚአብሔር ትዕግስት ነው። ክብር ምስጋና ለእርሱ ይሁን። አዎ ጴጥሮስ በአንድ ጎኑ ፈሪ ቢሆንም፣ በአንድ ጎኑ መስቀልን እያከላከለ ቢሆንም፣ በአንደኛው ጎኑ ደግሞ ማን እንደሚችለው እያወቀ ነው። ረባሽ የሚባለው ልጅ ሁሉ ማን እንደሚችለው ያውቃል። የሚረብሽ ልጅ የሚሸከመው ሰው ዞር ሲል ጨዋ ነው የሚሆነው። የሰው የለው ሞኝ የሚባል ዘፈን ትክክል ነው። ሞኝ የምትሉት ሞኝ አይደለም፣ የሚሸከመውን ያውቃል። ጴጥሮስ ሶስት ዳስ ለምን ተመኘ? በደብረ ታቦር ከዚህ ክብር ጋር ብቻ፣ ከዚህ አይደፈሪነት ጋር ብቻ መኖር ለምን ተመኘ? ክርስቶስ እንዳይሞትበት ነው። ከተራራው ወርዶ እንዳይሰቀልበት ነው። ሳያውቀው የዓለምን ድህነት እየተከላከለ ነው። አንዳንድ ጊዜ ሳናውቀው ታላላቅ ጥሪዎች እናሰናክላለን። ወዳጆቻችን፣ የትዳር ጓዶቻችን፣ ልጆቻችን ሊሆኑ ይችላሉ። ታላቅ መለኮታዊ ጥሪ ያለባቸው ግን እኛ ፍቅር በሚመስል ነገር እያሰናከልናቸው ሊሆን ይችላል። ዛሬ ልጃችን ቢመንን እልል እንላለን ወይ? ሁሉን ትቶ እግዚአብሔርን አገለግላለሁ ቢል ምከሩልኝ ነው ወይ የምንለው? እነዚያ የመነኑት እነዚያ እግዚአብሔርን የሚያገለግሉት ወላጅ አልነበራቸውም ወይ? እነሱስ የሚቆረቆርላቸው አልነበረም ወይ? ፍቅር በሚመስል ነገር ብዙዎችን ከመስቀል እንገታለን። ዛሬ እግዚአብሔርን የሚያገለግሉ
ዘመናቸውን ለእግዚአብሔር የሰጡ አጠገባችን ያሉ የትዳር ጓዶች ሊሆኑ፣ ወዳጆች ሊሆኑ፣ ቤተሰቦች ሊሆኑ፣ ልጆች ሊሆኑ ይችላሉ። ማገዝ ነው ያለብን። እግዚአብሔር የጠራውን መከላከል የእግዚአብሔርን ዓላማ መከላከል ነው። ያስቀስፋል፣ ዘመንን ያስቆርጣል። እንደውም መጸለይ ያለባችሁ የእኔ የሆነው ሰው ለእግዚአብሔር ክብር ሲኖር ማየት እፈልጋለሁ ብላችሁ መመኘት አለባችሁ። ለእግዚአብሔር የሆነ ለእኛም ይሆናል። ለእግዚአብሔር ያልሆነ ለራሱም ለእኛም አይበጅም። እምትወዱትን እግዚአብሔር ጋር አስቀምጡት። እምትወዱትን እምታከብሩትን እግዚአብሔር ጋር አስቀምጡት። ከርሞ ታገኙታላችሁ። ቢሞት እንኳ በሰማይ ታገኙታላችሁ። ጴጥሮስ በፍርሃት የሚናገረው የቅዠት የቀን ቅዠት ነበረ። እግዚአብሔር ልመናውን ባለመስማት ሰማው። ስለዚህ ከደብረ ታቦር ወረዱ። ሦስቱም ዳስ አልተሰራም፣ ክርስቶስም መሞቱን አላቋረጠም። መስቀል ላይ በተሰቀለ ጊዜም ብዙዎችን አዳነ፣ ራሱን ግን አላዳነም። አምላክ ከሆነ ከመስቀል ይውረዳሉ። እንኳን ልመናቸውን አልሰማ፣ እንኳን ስላቃቸውን አልሰማ፣ እንኳን ከመስቀል አልወረደ። አዎ ብዙዎችን አድኗል፣ ራሱን ግን አላዳነም። ራሱን ቢያድን ኖሮ እኛ እንድንም ነበረ። እርሱ ሞቶ እኛ ዳንን። ክርስትና ምስጢር ነው። ሞትን በኃይሉ ብቻ አይደለም፣ ሞትን በሞቱ ስላሸነፈው ጌታ የሚናገር ነው። እጅግ ስለፈሩ የሚለውን አያውቅም ነበርና ጴጥሮስን ያስፈራው ምንም አልነበረም። ያስፈራው የጌታ ግርማ ሲገለጥ መቋቋም አልቻለም ነበረ። እኛ ክርስቶስ ቢገለጥ ሮጠን የምንጠመጠምበት የሚመስልን አይደለም። ግርማው ኃያል ነው። ቅዱሳን መላእክት የዘመናት ክብር የተደረበላቸው እነሱ እንኳን ሊቀርቡት አይቻላቸውም። ታላቁ ትሑት ታላቅ ጌትነት ያለው ነው። ሙሴን አያውቀው፣ ኤልያስን አያውቀው። እንዴት ለሙሴ እንዴት ለኤልያስ ሊል ቻለ? በመካከላቸው ከአንዱ ጋር የ1600 ዓመት የዘመን ርቀት አለ፣ ከአንደኛው ጋር ደግሞ ቢያንስ የ900 ዓመት ርቀት አለ። እንዴት ሊተዋወቁ ቻሉ? አጠፉኝ በሚባልበት ዓለም ላይ፣ ሳምንት የተገናኙ ሰዎች በሚረሳሱበት ዓለም ላይ፣ ተያይተው የማይተዋወቁ ሰዎች እንዴት ተዋወቁ? ወደ ሰማይ ስትሄዱ፣ በሰማይ ስታድሩ፣ የዘላለም ኑሯችሁን ስትጀምሩ በልተዋ ጳውሎስ እሱ ነው፣ ጴጥሮስ እሱ ነው የሚል የጉብኝት ፕሮግራም የትውውቅ መድረክ ያለ ይመስላችኋል? ሰማይ የምንሄደው አለማወቅን ለማሸነፍ ነው። የጌታ ብርሃኑ በራ። ስለዚህም ሙሴን አወቁት፣ ስለዚህም ኤልያስን አወቁት። የጌታ ብርሃን አለማወቅን ድል ይነሳል። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ልብ አድርጉ፣ ሙሴ መጥቷል። ሙሴ ሕዝቡን ሲመራ የሚመራ የሚከልል ብርሃን ነበረ፣ አምደ ብርሃን ነበረ። ከዛ የሚልቀው ብርሃን መጣ አሁን በደብረ ታቦር። ሙሴ ሕዝቡን ሲመራ ዋዕዩ ፀሐዩ በረሃው እንዳያቃጥላቸው ድባቡ ደመና ነበረ። አሁንም ደመናው መጣ። ደመናው መንፈስ ቅዱስ ነው የሚያቀዘቅዘው፣ እፎ የሚያሰኘው። የምድረ በዳው ጉዞ ቀብሮ እንዳያስቀረን
የመንገድ ብርታት የሚሆነው ደመናው መንፈስ ቅዱስ መጣ። እግዚአብሔር አብ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ይሄ ድምፅ አስቀድሞ በዮርዳኖስ አሁን በደብረ ታቦር ተደገመ። በዮርዳኖስ እርሱን ስሙት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲላችሁ እሱን ስሙት። በደብረ ታቦር እርሱን ስሙት፣ እሞታለሁ ሲላችሁ እሱን ስሙት። ምክንያቱም የመጣው የተላከው ሂዳድን ሙት ብዬን የላኩት እርሱን ስሙት። በዮርዳኖስ የምወደው ልጄ ይህ ነው ሲል አጠገቡ ዮሐንስ መጥምቅ ነበረ። ደርቦ አዳብሎ የምወዳቸው ልጆቼ አላለም። በደብረ ታቦር የምወደው ልጄ ነው ሲል ሙሴም ነበረ፣ ኤልያስም ነበረ፣ ዮሐንስም ያዕቆብም ጴጥሮስም ነበሩ። ቀላቅሎ ልጆቼ አላለም። የእሱ ልጅነት ለብቻ ነው። የእሱ ልጅነት የባህርይ ነው። የእሱ ልጅነት ከአብ ጋር እኩያነት ነው። የእኛ ልጅነት የጸጋ ነው። እንዴት ደስ የሚል ነገር ነው! እንዴት ደስ የሚል ነገር ነው ወገኖቼ! አዎ የምወደው ምንድን ነው? ልጄ ነው። ፈቃዴን የሚፈጽም ስምረቴን ውዴታዬን ለዓለም የሚያብራራ ልጄ እርሱ ነው፣ እርሱን ስሙት። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ያ ድምፅ ሄደ፣ ያ ደመና ሄደ። ከሞት የተነሳው ሙሴ፣ ከብሔረ ሕያዋን የመጣው ኤልያስም ሄዱ። ማን ብቻ ቀረ? ኢየሱስ ብቻ ቀረ። ደብረ ታቦር ጌታችን ኢየሱስ ክርስቶስ ክብረ መንግስቱን ብርሃነ መለኮቱን የገለጠበት ነው። አስቀድሞ ሙሴን ለናቁት ቤተሰቦቹ በምሳሌ አይደለም፣ በራእይም አይደለም፣ በህልምም አይደለም፣ የእግዚአብሔርን ፊት ያያል ብሎ መስክሮለት ነበረ። ሙሴ የእግዚአብሔርን ፊት ሳያይ ሞተ። የተናገረውን የማያጥፋ አምላክ ከ1600 ዓመታት በኋላ መታየት በሚችልበት ስጋ ተገልጦ ሲመጣ ከመቃብር ቀስቅሶ ፊቴን የዋለው ደብረ ታቦር የሙሴ የሺ ዘመን ጸሎት የተፈጸመበት ነው። ጸሎታችሁ የተረሳ ይመስላችኋል? እንደ ሙሴ 1600 ዓመት ሞልቶታል። እግዚአብሔር ጸሎትን አይረሳም። የዘመናት ርዝማኔ ጸሎታችንን አያስረሳውም። ከሞት ቀስቅሶም ልመናን ይፈጽማል። ክብር ምስጋና ለእርሱ ይሆኑ። ኤልያስ መጣ። በእርሱ መንፈስ በእርሱ ኃይል ይጓዝ የነበረው ዮሐንስ መጥምቅ ሞቷል። ኤልያስ መጣ። ዮሐንስ ሕያው መሆኑን ለመመስከር ኤልያስ መጣ። የኤልያስም የዮሐንስም አገልግሎት ክርስቶስን ማሳየት ነው። በደብረ ታቦር የጌታ ክብር ተገለጠ። የእሱ ክብር መገለጥ ለምንድን ነው የሚያስፈልገው? ደስታን የምትፈልጉ ከሆነ በሩ መከራ መሆኑን ለመግለጥ ነው። ፈተናን ያላየ ትግልን ያላየ መከራን ያላየ የደስታን ሀገር አያገኛትም። ደስታን በማሳደድ ደስታ አትገኝም። የመከራውን ግዛት ስታልፉ ደስታን ታገኛላችሁ። የኢትዮጵያን ድንበር ስትጨርሱ ኬንያን እንደምታገኙ የመከራው ድንበር ሲያልቅ ደስታ ትመጣለች። እሱ ጨለማውን አስቀድሞ ብርሃኑን የሚያስከትል ነው። ዛሬ ሳናየው የመሰከርንለት አንድ ቀን እናየዋለን። የእምነት ዋጋ ከፋይ ነው። ደብረ ታቦር ይህንን የሚገልጽልን
የዘመናት ርዝማኔ ጸሎታችንን እንደማያስረሳው ደብረ ታቦር ይመሰክርልናል። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ። በሰማይም በምድርም ክብር ምስጋና ለአንተ ይሁን። ዝናህ ይባረክ፣ ጌትነትህ ይወደስ። ለታላቅነትህ አምልኮት፣ ውዳሴ፣ ስግደት ለአንተ ይሁን። እንደ ቸርነትህ እንደ ምሕረት ታላቅነት በደብረ ታቦር ያበራው ያ ክብርህ በልባችን ያብራ። ጴጥሮስ ከብዙ ዘመናት በኋላ ያንን ክስተት አልረሳ ብሎ በመልእክቱ በቅዱሱ ተራራ ላይ ከገናናው አምላክ ከገናናው ክብር የመጣውን ድምፅ አስታውሶ ጽፏል። ጌታ ሆይ የማይረሳው ያ ድምቀት ያ ብርሃን በልባችን ላይ ያብራ። ሁሉን የምትችል አምላክ ሆይ እድሜያችን ሲገፋም ያንን ብርሃን እንድናስታውስ፣ ያንን መገለጥ እንድናስታውስ የማይጠፋው ያ ብርሃን በነፍሳችን ላይ እንዳበራ ይቅር። ይሄ ብርሃን ሀገራችንን ሕዝባችንን ሁሉ የሚያድን ይሁን። አገልግሎታችንን እስከ መምጣት ቀን ድረስ አቤቱ አጽናለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።